ግራመር እንዴት ቼክ ማድረግ እንደምንችል አሁን አሳያለሁ። QuillBot.com ወይም https://QuillBot.com የሚለውን እዚህ ጋር ታይፕ እናደርጋለን ኢንተርኔት ካለ። ከዛ በኋላ ኮፒ እናደርጋለን። ለምሳሌ እዚህ ጋር አንድ ዳታ አለ የተጻፈው ይሄንን ኮፒ እናደርግና ቼክ እናደርጋለን። ወደ ብራውዘር እንሄድና QuillBot.com እኛ ግራመር ቼከር ነች። ግራመር ቼከር ወይም ፓራፍሬዘር ሌላ እንደገና ፓራፍሬዝ እንዲያደርግ ብለን እቺኛውን ክሊክ እናደርገው። ገና ከመጀመሪያው የምናገኘው ፓራፍሬዘር ነው። አሁን ላይ እቺኛውን ክሊክ አድርገናል። ከኋላው እዚህ ጋር ክሊክ እናደርጋለን ፔስት ቴክስት የምትለው ከዛ ግራመሩ ችግር መኖሩን እዚህ ጋር ያሳየናል። ስለዚህ ፎከስ የሚለው ትክክል ስላልሆነ እቺኛውን ፎከስ የሚለውን እንዲቀይር ክሊክ እናደርግበታለን። The chapter focuses on the method that was used in and the instrument የምትለው ሪፕሌስ የሚደረገው በዚህኛው ነው። ትክክለኛ የሆነ ስትራክቸር ማለት ነው። እቺኛውንም እንደዚህ እናያለን። The instrument that was ነው የሚሆነው was used ነው የሚሆነው was used to collect data ብሎ እዚህ ጋር የቀረው ምንድነው and also the methods የሚለው ቀርቶ the method ብቻ ነው የሚሆነው በእንግሊዘኛ ግራመር ማለት ነው። ስለዚህ የኛው ትክክለኛ ነው። እዚህ ጋር ምን ያሳያል? 0 እዚህ ጋር 0 እናያለን ከታች። እዚህ ጋር ከቀኝ በኩል ደግሞ ይላል you are good to go የሚለውን ያሳያል። እዚህ የኛውን ኮፒ እናደርግና በዛኛው ላይ ያለውን እንቀይራለን ማለት ነው። እዚህ ጋር እኛም ብቻ ዲናርና ፔስት እናደርጋለን።